በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 11 ቁጥር 24 እንደዚህ ያነባሉ። አይሁድ ለአርባ ጅራፍ አንድ የቀረው አምስት ጊዜ ገርፈውኛል። ሶስት ጊዜ በዱላ ተደብድቤያለሁ። አንድ ጊዜ በድንጋይ ተወግሬያለሁ። ሶስት ጊዜ የመርከብ አደጋ ደርሶብኛል። አንድ ሌሊትና ቀን በባህር ላይ አድሬያለሁ። ብዙ ጊዜ በጉዞ ተንከራትቻለሁ። ደግሞም ለወንዝ ሙላት አደጋ፣ ለወንበዴዎች አደጋ፣ ለገዛ ወገኖቼ አደጋ፣ ለአሕዛብ አደጋ፣ ለከተማ አደጋ፣ ለገጠር አደጋ፣ ለባህር አደጋ፣ እንዲሁም ለሐሰተኞች ወንድሞች አደጋ ተጋልጬ ነበር። ከፍና አርግ መጻፋችን እኔም ብለውን ከኔ ጋር በሉ። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወዳለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ህይወት ዛሬም ነገም ለዘላለም አለኝ። አሜን። አሁን በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 11 ከቁጥር 24 ጀምሮ ያነበብኩላችሁ የሐዋርያው ቅዱስ ዮሐንስን መልእክት ሆነው ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 11 ከቁጥር 24 ጀምሮ ያለው ነው። ሰው ከሆነ በምድር ላይ በሚመላለስበትና በሚኖርበት ዘመን የሚገጥሙት ብዙ ገጠመኞች፣ የሚገጥሙት ብዙ ጉዳዮች አሉ። በህይወት የሚመጣውን ሁሉ ቅርጽ ማስያዝ አትችሉም እንዳመጣጡ መቀበል እንጂ። እናንተ እንደወደዳችሁት እንደፈለጋችሁት በወደዳችሁት አቅጣጫ በመረጣችሁት መንገድና ሐሳብ ህይወት ወደ እናንተ አይመጣም። ህይወት በመጣበት አቅጣጫ ተቀበሉታላችሁ እንጂ ወደ እናንተ ለሚመጣው ጉዳይ እናንተ ቅርጽ አትሰጡትም። እናንተ ልትቆጣጠሩ ማትችሏቸው ብዙ ጉዳዮች ካቀማችሁ በላይ የሆኑ፣ ከዝግጅታችሁ ውጪ ሆኑ፣ ከሐሳባችሁ ውጪ ሆኑ፣ ከፕሮግራማችሁ ውጪ ሆኑ ብዙ ነገሮች በመንገዳችሁ በህይወታችሁ ላይ ይገጥማችኋል። በዚህ አሁን ባነበብኩላችሁ ቦታ ብራችሁኝ የእግዚአብሔርን ቃል እንዳነበባችሁት ሐዋርያው ጳውሎስ በጣም አስቸጋሪ፣ በጣም አስጨናቂ፣ በጣም አቅም በላይ የሆነ ጉዳይ ገጥሞት እንደነበረ ትመለከታላችሁ። እኔ ዛሬ ማካፍላችሁ ወይም ዛሬ ማሳያችሁ 8 ጉዳዮችን ነው። ከ8 ጉዳዮች እግዚአብሔር እንዴት እንዳዳነው፣ እግዚአብሔር እንዴት ደርሶ በጳውሎስ ህይወት ውስጥ ድንቅ ነገር እንዳደረገ እንመለከታለን። የሚለው ምንድነው? ተገርፍ ያለው፣ ተደብድብ ያለው፣ ተንከራትች ያለው በባህር ላይ እና በብዙ በጨለማ በአስቸጋሪ ሁኔታ ውስጥ አልፍ ያለው። ቁጥር 24 ሲናገር አይሁድ ለአርባ ጅራፍ አንድ የቀረው አምስት ጊዜ ገርፈውኛል። የአይሁድ ጅራፍ ቀላል ጅራፍ አይደለም እንደምታውቁት። ሶስት ጊዜ በዱላ ተደብድብ ያለው፣ ከዛ አንድ ጊዜ በድንጋይ ተወግር ያለው። በጣም ከባባድ የሆነ መዓት፣ ከባባድ የሆነ ስቃይ፣ ከባባድ የሆነ ችግር፣ ከአቅም በላይ የሆነ ነገር ገጥሞታል ጳውሎስ። በጣም የሚገርማችሁ ለመናገር መብቃቱ የመዳኑ ማረጋገጫ። አሁን ወደ መጨረሻዎቹ ቁጥር ሳነብላችሁ ምንድን ነው የሚለው? ብዙ ጥሪ ያለው፣ ብዙ ደክም ያለው፣ ብዙ እንቅልፍ አጥቻለሁ፣ ተርብ ያለው፣ ተጠምቻለሁ አለ እንጂ መራቡ፣ መጠማቱ፣ መገረፉ፣ በድንጋይ መወገሩ፣ በዱላ መደብደቡ፣ በጅራፍ መገረፉ አጠፋኝ ሲል አትመለከቱትም። ለመዳኑ ማረጋገጫ ለመናገር መብቃቱ ነው። አሁን እናንተ ራሳችሁ በህይወታችሁ ከባባድ ጉዳይ ገጥሟችኋል፣ የምታልፉበት አደገኛ ሁኔታ አለ። እዚህ ግን መዘመራችሁ ለመዳናችሁ ማረጋገጫ ነው። መገኘታችሁ ለመዳናችሁ ማረጋገጫ ነው። በጣም ብዙ ሁኔታ አልፋችሁ እየዘመራችሁ እንደሆነ የምታውቁት እናንተ ናችሁና ጳውሎስ ለመናገር መብቃቱ ለመዳኑ ማረጋገጫ ነው። ይሄ ሁሉ በህይወቴ ሆኗል፣ ይሄ ሁሉ በህይወቴ ተከስቷል፣ ይሄ ሁሉ በህይወቴ መጥቷል፣ ደርሶብኛል፣ በጅራፍ ተገርፌያለሁ፣ በዱላ ተደብድቤያለሁ፣ በድንጋይ ተወግሬያለሁ፣ ተርቤያለሁ፣ ታርዣለሁ። እሱ ብቻ አይደለም፣ በምድረ በዳ አደጋ፣ በወንዝ አደጋ፣ በወንበዴ አደጋ፣ በጣም በአደጋ የተከበበ የአገልግሎት መንገድ ነው ያሳለፍኩት። እንደምታውቁት በጳውሎስ አገልግሎት በጣም ብዙ ጉዳዮች ገጥመውታል ጳውሎስ። እዚህ ቦታ እንኳን አደጋ የሚለው ቃል 8 ቦታ ተጠቅሶ ታገኛላችሁ። እና እግዚአብሔር አድኖታል፣ እግዚአብሔር ታድጎታል፣ እግዚአብሔር ደርሶለታል። እንደ ተመታው ምት እንደ በህይወቱ ላይ እንደሆነው እንደ ገጠመው ነገር ቢሆን ኖሮ በህይወት ባልኖረ ነበር። ሰው 5 ጊዜ ለአርባ አንድ የቀረው ጅራፍ ተገርፎ ጀርባው ተተልትሎ እግሩ ተቀጥቅጦ በሚገርም ጭካኔ በድንጋይ ተቀጥቅጦ በዱላ ተደብድቦ በባህር በብዙ ጭንቅ አሳልፎ ከዛም ሲቀጥል ደግሞ በወንዝ አደጋ፣ በከተማ አደጋ፣ በወንበዴ አደጋ፣ በገዛ ወገኖቹ አደጋ፣ በተቃዋሚ አደጋ፣ በብዙ አደጋ ውስጥ አልፏል። ግን እግዚአብሔር አድኖታል፣ እግዚአብሔር ታድጎታል፣ እግዚአብሔር ጠብቆታል።
ያልጠፋው እሳቱ ስላልነበረ አይደለም ልክ ሲጥራክ ሚሳቅ አብደናጎምን የእሳቱን ኃይል እንደያሰላቸው በህይወቱ ላይ የሚመጣው ጉዳይ እግዚአብሔር ስለያሰለት ብቻ ሰውየው በህይወት እንደኖረ ይሄ አገልጋይ በህይወት እንደኖረ ታያላችሁ የመጀመሪያው በጳውሎስ ህይወት ላይ የደረሰው አደጋ የወንዝ አደጋ ነው ጻፉ ወንዝ የወንዝ አደጋ ሲል ምን ማለት ነው ጳውሎስ ከወንዙ እስከ የብሱ በጣም አጭር እኮ ነው ወንዝ ከባህር የተለየ ተፈጥሮ ነው ያለው ወንዙ ከበዚህኛው ጫፍ የወንዙ ጫፍ ቆማችሁ የወንዙ የዛኛው ጫፍ ከወንዙ እስከ የብሱ በጣም አጭር ነው ግን ወንዝን ከባድ የሚያረገው ደራሽ የሚባል ከልካይ የሌለው ድንገት የሚመጣ ሲመጣ ደግሞ ጠራርጎ ማንንም ሊወስድ የሚችል ደራሽ ውሃ የሚባል ጉዳይ አለ በወንዝ ውስጥ ሌላው ደግሞ ወንዝን አደጋ ከባድ የሚያደርገው ምንድነው? ለመቆም የምትችሉበት ቦታ የለም። ወንዝን ስትሻገሩ መርጣችሁ የምትረግጡት የመሬት ክፍል የለውም ወንዝ። በወንዝ ውስጥ ይገርማችኋል አንዱ ሌላውን መርዳት አይችልም። ወንዝ ለመሻገር የተሰበሰቡ ሰዎች ያንዳንዱ ራሱ ለማሻገር ይጥራል እንጂ አንተን ደግፈው አንተን አግዘው ስለመሻገር አለም ያስበው። ስለ ወንዝ ስታስቡ ዮሐና ችሎታ ወንዝ ጋር ብዙ ማይጠቅማችሁ መርከብ ቢኖራችሁ ጀልባ ቢኖራችሁ ወንዝ ጋር ምንም አይጠቅማችሁ ምናልባት ዮሐና ችሎታና መርከብ ሊጠቅማችሁ የሚችለው ባህር ጋር ነው ወንዝ ጋር ስትመጡ የሚንቀሳቀስ ውሃ ነው በከፍተኛ ስፒድ የሚሄድ ውሃ ነው ደግሞ ድንገት የሚመጣ ደራሽ ውሃ አለው ድንገት እና እንደዚህ አለ በወንዝ አደጋ አለ ምን ማለት ነው ድንገት ከሚመጣ ልትረግጡት ምቹ ቦታ ከሌለው ከደዛ አይነት ጉዳይ እግዚአብሔር አትኖኛ እግዚአብሔር ታድጎኛ እግዚአብሔር ተብቆኛ ማንንም ሰው ሊረዳቸው አይችልም ወንዝ የሚባል ጉዳይ ከሆነ ሰው ራሱ ስለማሻገር ያስባል እንጂ እናንተ ስለማሻገር አያስብም ሰው የሚጨነቀው ስለራሱ ነው ጳውሎስ እንደዚህ አለ በወንዝ አደጋ አለ ዛሬ ማታ ዛሬ ማለዳ ነግራችኋለሁ በጌታ በኢየሱስ ስም እግዚአብሔር ይረዳችኋል አሁን ምነግራችሁ ነገር እንደዚህ ነው ድንገት ከመይመጣ ማንኛውም አይነት ጥፋት ከልካይ ከሌለው ድንገት ከመይመጣ ኃይለኛ ከሆነ የትኛውም ነገር እግዚአብሔር ያድነሃል ባክጩና አሜን ባል ድንገት ከመይመጣ የመኪና አደጋ ድንገት ከመይመጣ የበሽታ መቅሰፍት ድንገት ከመይመጣ ማአት እግዚአብሔር ያድናችኋል ወይኔ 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 ድንገት ከመይመጣ ከልካይ ከሌለው ማንንም ሊረዳ ከማይችል ጉዳይ እግዚአብሔር ያድነሃል ወይን እግዚአብሔር ያድናል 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 እግዚአብሔር ያድናል እግዚአብሔር ከአቅም በላይ ከሆነ ነገር ያድናል ከባድ ከሆነ ነገር ያድናል ለሊት ከመይመጣ ነገር ያድናል ቀትር ላይ ከመይመጣ ነገር ያድናል ከዝግጅት ውጪ ከመይመጣ ነገር ያድናል አንተና ቤትህን ያድናል አሁን ከወንዝ አደጋ ጳውሎስ ለመዳኑ ማረጋጋጫው መናገሩ ነው በወንዝ አደጋ ገጥሞኝ ነበርአለ የወንዝ አደጋ ማለት ከልካይ የሌለው አደጋ ማለት ነው የወንዝ አደጋ ማለት መርገጫ የሌለው መፍትሄ የሌለው የወንዝ አደጋ ማለት ሌላ ሰው አንተ ሊረዳ አይችልም ምክንያቱም ደራሽ ውሃ ከመጣ ምናልባት ለቆክ ይወጣል እንጂ ምንም ይወለ ዋና አያድንህም ችሎታ አያድንህም እንደዚህ አይነት አመጣጥ ይገርማል የቀድሞ ዝግጅት አያድንህም ያንተ ችሎታ ኤክስፒሪየንስ አያድንህም ዛሬ ነገር experience ገንዘብ ይችላል ያንተ ዝግጅት በማይሰራበት ቦታ እግዚአብሔር ያድናል እግዚአብሔር ጣልቃ ገብቶ ያድናል ቤተሰብህን ያድናል ልጆችህን ያድናል ዘርህን ያድናል አንተን ያድናል አንቺን ያድናል ከአደጋ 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 ደራሽ ውሃ ከመጣ ወንዝ ላይ አደጋ ከመጣ ማንንም ሊያድን ማንንም ሊታደጋ አይችልም ይገርማል ከነ ምናምን ነው ይዞክ የሚሄደው በጣም ብዙ ሰዎች ወጥተው ያልተመለሱ ሰዎች አሉ እዚህ ቦታ ደርሰን እንመጣለን ብለው መንገድ ላይ የቀሩ ሰዎች አሉ ታቀል አንተ ወጥተህ በገባህበት አስፋልት ላይ ወጥተው ያልገቡ ብዙ ሰዎች አሉ የጠፉ አሉ አካላቸው የጎደለ አለ የተሰበሩ አሉ ብዙ የሆነ ነገር አለ ግን ነግራለሁ ሰይጣን አስቦ ከመያመጣው አደጋ አንተ ሳታስብ እግዚአብሔር ያድናሃል እግዚአብሔር ያድናሃል ዛሬ ትንቢት ተናገርኩ አንተ ላይ ጠርቶክ እሱ ጠርቶክ እንጂ ምትሞተው እሱ ጠርቶክ እንጂ ምትሄደው ድንገት በሚባል ምታት ሞትን በኢየሱስ ድንገት በሚባል ምታት ሞትን በኢየሱስ
زاره بلالي زتين ساعات عشر ساعات لا إخبار نسي دكاك مهنا كرينجر أدنى هالو أدنى هالو أدنى هالو أدنى هالو بس ور كتمة كرب أدنى هالو بعد ما ماي كميسر راب أدنى هالو كتورا ورا بكا سادنى هالو كتقفر بغور قاد أدنى هالو وات ما دون الصبر الله دنقت كونا كاتين يومنا كرب إخبار أدنى هالو say amen كالكاي كالي لو كاتين يومنا كرب إخبار أدنى هالو كالكاي كالي لو كاتين يومنا كرب إخبار أدنى هالو منور بإخبار نوبلز أف منور بإخبار نوبلز أف بوكا ثار للمنور بتشلو ثار للمنور بتبع ثار للمنور بسكت ج ثار للمنور باب ثار للمنور بزن نابك برار للمنور منور بإخبار نو منور بإخبار نو ولو ما در بإخبار نو ما يستو من كات بإخبار نو بإخبار نو በእግዚአብሔር ነው መኖር በእግዚአብሔር ነው መኖር በችሎታ አይደለም መኖር በጉልበት አይደለም መኖር መኖር በእግዚአብሔር ነው መኖር በእግዚአብሔር ነው በማያኖር ሁኔታ ውስጥ መኖር በእግዚአብሔር ነው በከባድ ነገር ውስጥ መኖር በእግዚአብሔር መኖር በእግዚአብሔር ነው መኖር በጤንነት አይደለም እሺ መኖር በጤንነት እንዳይመስል መኖር በወዳጅ አይደለም መኖር በዘመድ አይደለም መኖር በክንድ አይደለም መኖር በደሞዝ አይደለም መኖር በኤክስፒሪየንስ አይደለም መኖር በእግዚአብሔር ነው منور بإخبار نو منور ولو ما در بإخبار نو واتو مقبات بإخبار نو واتو مقبات بإخبار نو منور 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 منور ماچ بكندونه منور ماچ بچلوتا هونه منور ماچ بوقت هونه منور إخبار گنادانو አዳኑ ስምንት አደጋ ደርሶብኝ ነበር አለ ጳውሎስ ስምንት አደጋ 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 ማለት ድንገት ማለት ነው አደጋ ማለት ሳልዘጋጅ ማለት ነው አደጋ ማለት ሳላስብ ማለት ነው አደጋ ሳልጠብቀው አደጋ ደግሞ ይገርማቸዋል በዚህ በኩል መጣለው አይላችሁ ማክታጫው ነው አይነግራችሁም ያደጋ ክፋቱ እንዴት መሰላችሁ ቀድመው ዕቀት ቢኖራችሁ ትዘጋጃላችሁ ትጠነቀቃላችሁ ራሳችሁን ትጠብቃላችሁ እናንተ መኖር منور بإخبار إن دان نور يكلكلو بزوج نبرو إن دان نور سلفك هذا بتشالن إن دان نور سلفك هذا بتشا إن دان نور سلفك هذا بتشا إن دان نور دان نور إن ده قتمن ده درس بن إن دان لف بن قطعي بهون نور زاري بزوج عشان تزتها نبر تزتها تزتها نبر የዘመን ቁጥር በእግዚአብሔር ነው መኖር በእግዚአብሔር ነው እድል በእግዚአብሔር ነው ወጥቶ መግባት በእግዚአብሔር ነው በእግዚአብሔር ነው መኖር መኖር በእግዚአብሔር እንደሆነ የሚገባ ካንተ የተሻሉ ሰዎች በአይን ጥቅሻ ፍጥነት ሲጠፉ ስታይ መኖር በእግዚአብሔር ብቻ እንደሆነ ይገባል መኖር በእግዚአብሔር ብቻ እንደሆነ ይገባል መኖር በችሎታ መኖር በጥንቃቄ መኖር በእውቀት መኖር በራስ ጉልበት እንዳልሆነ የሚገባ ካንተ የተሻለ ጉልበት ንቃቄ ዝግጅት ምን አይነበራቸው ሰዎች ዛሬ እንዳልኖሩ ስታይ መኖር በእግዚአብሔር እንደሆነ ይገባል እግዚአብሔር እንደዚህ ይላችኋል አድናሉ በኔ ተማምኗልና ስሜንም አውቋልና እጋርደዋለዋል አስጥለዋለዋል እግዚአብሔር አድነዋል አድነዋለሁ አባቴ ብሎኛልና በኔ ተማምኗልና አድነዋለሁ ስሜንም አውቋልና ጋርደዋለሁ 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 መኖር በእግዚአብሔር ነው መኖር በእግዚአብሔር ነው ሁለተኛ
የሚገርም እኮ ነው ስንወድቅ እኮ እንደ በረኛ መሰለ እንደወደቅ ነው በረኛ እኮ አመቻችቶ ነው የሚወድቀው እኮ እናንዶቻችን በአፍጢማችን በግንባራችን ከባዳ ወዳደቅ ነው ወደቅ ነው እኮ ግን መኖር በእግዚአብሔር ስለሆነ ስቲል ለሱ ክብር ይሁንለት በሰማይ ላለው ቸርነቱን ላላጓደለብን ምረት ላደረገልን ለሱ ክብር ይሁንለት ባክ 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 ለሱ ክብር ይሁንለት አንተ ከልካይ ከሌለው ነገር እኮ ነው ያዳነን ከልካይ ከሌለው ነገር ማን ይከለክለው ማን ያቆመው ነበር ማን ያቆመው ነበር ይገርማል መምጣት ከጀመረ እኮ ጎበዞቹ ቤት ገብቶኛ ቤት ተቀረው አብታሞቹ ቤት ገብቶኛ ቤት ተቀረው ጠንካራዎቹ ቤት ገብቶኛ ቤት ተቀረው ለምን ይመስላል መኖር በእግዚአብሔር ስለሆነ ነው እሱ አንዋሪ ስለሆነ ከልካይ አልነበረው ሁለተኛ አደጋ እግዚአብሔር ያድናል ነው መልእክቱ ሁለተኛው አደጋ ጳውሎስ የገጠመው ወንበዴዎች ነው ወንበዴ የወንበዴ አደጋ ነው የገጠመው ወንበዴ ወገኖቼ ሌባ አይደለም ከሌባ የከፋ ነው ሌባ ካልተነቀበት ወዳጅ ከተነቀበት አይናፈር ሌባ እንደዛ ነው ሌባ ባይዘው ካልነቀበት ወዳጅ ነው ለምሳሌ አሁን ሌባ ካልነቀበት የፕሮግራም ተካፋይ ነው እና ቦርሳ ይዞ ይሄዳል ሞባይል ይዞ ይሄዳል ካልነቀበት ሌባ ክርስቲያን ነው ካልነቀበት ሌባ ወዳጅ ነው ጓደኛ ነው ጎረቤት ነው ምናምን ኢቭን ሁሉ ሊያጠቃ ሁሉ ያሰበ ጠባቂ ሁሉ ሊመስል ይችላል ስትነቀበት ነው ሌባ ዝም ብሎ አይናፋር የሚሆነው ወንበዴ ግን ይገርማል ጉዳዩ አይደል ወቀበት አትወቀበት ንቃ አትንቃ እያወቅም ሳታቅም ባንተ ህይወት ላይ ጥፋት ለማድረስ የማይፈራ ማለት ነው ወንበዴ ማለት አትሊስት አውቆብኛል ብሎ እንኳን የሚተው አይደለም ሌባ ኪስ ሊገባ ሲል ይገርማል ከነቃበት ይተዋል ወንበዴ ግን ኪስ ሊገባ ሲል ከነቃበትም ይገባል ባትነቃበትም ይገባል ያንተ ሁኔታ ደንተው አይደለም ሌባ ሰው ባለበት ነው የሚኖረው ወንበዴ ሰው በሌለበት ነው የሚኖረው ይሄ ወንበዴ እንደወደደ ባንተ ላይ ለማድረግ እንደወደደ በሰው ላይ ለማድረግ ምቹ ሁኔታ ምቹ ቦታ አስተካክሎ ነው የሚኖረው ሰው ባለበት ቦታ አይደለም የሚኖረው በወንበዴና በሌባ መካከል ያለ ልዩነት ሲገባ ነው ከወንበዴ አደጋ እንዴት እንደታደገው ጳውሎስን ምትረዳው ወንበዴ ሰውን ሁሉ እንደጠላት ቢቆጥር ነው ሰውን ሁሉ ወንዳይል ሴታይል ትንሻይል ትልቀን ሀብታማይል ዳሃይል ሁሉን እንደጠላት ቢቆጥር ነው ወንበዴ ማለት ይገርማል ወንበዴ ከሌባ የሚለየው ገንዘብን ብቻ ሳይሆን የሚወስደው ህይወትህንም ነው የሚወስደው ሰርቆ ካይረካም ተቀብሎ ካይረካም ወንበዴ ልብስን ወስዶብ ጫማን ወስዶብ ገንዘብን ወስዶብ ሞባይልን ወርቅን ወስዶብ አይተውህም ወንበዴ ህይወትህንም ጭምር ካልወሰደ በስተቀር አላማው አይሳካም ጳውሎስ የወንበዴ አደጋ ደርሶብኝ ነበራል ሰው በሌለበት ምቹ ሁኔታ አመቻችተው ከሌባ የከፋን ሳላቅ ብቻ ሳይሆን እያወቅኩኝ እያወቅኩ ወንበዴ የህይወት ሌባ ነው የህይወት ሌባ ሁሉ ጭምር ነው ወንበዴ ማለት ይገርማል ሌባ ብልጠት ይጠቀማል ወንበዴ ግን ጉልበት ነው የሚጠቀመው እንዴ ብልጠት ተጠቅሞ ታክቲክ ሰርቶ እኮ የሆነ ነገር አድርጎ እኮ የሆነ ነገር ይወሰደብን እንደውም አንዳንድ ጊዜ አይታችሁ ከሆነኛ እንዴት ምን አይነት አስማተኛ ሌባ ነው በመድኃኒዓለም ይሄማ ደግሞ ይሰረቀኝ ሁሉ ምትሉት በሚገርም ሁኔታ እንዴት እንደወሰደባችሁ ሳታቆም ይወስድባችሁ ሌባ እኮ ጥበበኛ ሌባ እኮ ነው ወንበዴ ጥበብ እንዳይመስል የሚጠቀመው ጉልበት ነው የሚጠቀመው አድኖኛል አለ ጳውሎስ ሄዳ ነው አንዱ ኮምፓዴ ነው ዛሬ ምነግራችሁ ጉልበት በጉልበት ብራችሁንና ጨርቃችሁን ብቻ ሳይሆን ህይወታችሁን ሊወስድ ከሚፈልግ ምንም ሳታረጉት በጥላትነት እናንተን ከፈረጃችሁ መኖራችሁ ከማያስደስተው ኤግዚስታንሳችሁ አይኑን ደም ከሚያለብሰው ከቲኛው ግልጽም ስውርም እንቅስቃሴ እግዚአብሔር ያድናችኋል ወይኔ ወይ በደም ባልኩና አሜን ባሉ ሻውት በአተ በደም ባልኩና አሜን ባሉ አሁን እግዚአብሔር አድናለሁ ሚለው እግዚአብሔር ያዳነው እግዚአብሔር ጳውሎስን የታደገው ብሩን ጨርቁን ሳንቲቡን ጫማውን ከሚወስድበት እንዳይመስል ሳታቁ እኮ ምንም ቢደረግባችሁ ይትሶኪ አንዳንድ ጊዜ እኮ ያወቃችሁሉ እኮ ቢደረግባችሁና እግዚአብሔር አዳነኛልና አንዱ ጳውሎስ ከዳነበት ጉዳይ መዳኑን መታረጋግጡ በንግግሩ ነው እንዳልኳችሁ ከወንበዴ አደጋ እብላችሁ ሌባ መኖር ይፈልጋል ራሱ ታቀላችሁ ሌባ መኖር እንደሚፈልግ መታቁት ሰርቆ ሳይዞ ሲደበደብ ኡ ይላል ኡ ኡ ሊገሉኝ ነው ይላል
ليه كون بدي من ليه ما نوري فلقا وان بدي جني غير محل اطفطوا طفينو يوان بدي ادغا قلال ادغا انداي مسل اطفطوا طفينو وان بدي لي اطفاك يمطاو راسونم انتنم عبرو تيايزو اند طفو نمي فلقو باقرا ماريا زاري مالدا كزي كان جمرو بالو يهي وتاچو مراف ይሄ ቃል ከባንክ እንደምታወጡት ገንዘብ እንደሚዘረዘር ገንዘብ አሜን ያለ ሰው ይሁንለት አሜን ያለ ሰው ይሁንለት ሊከል ከመፈልግ ያትነሃል ጥፋትን ከመፈልግ ያትነሃል ውድቀትን ኪሳራን ብቻ ሳይሆን ሞትን ከመፈልግ እግዚአብሔር ያትነሃል አሜን ለማን እየተናገርኩ እንደሆነ አላውቅም ግን ይሄ መልእክት ልክ እንደ እግዚአብሔር መልአክ ቤቱም ይገባለት እዚህ ሀገር ሰሜን አሜሪካ አውሮፓ መካከለኛው ምስራቅ አፍሪካ ለማን እንደሆነ አላውቅም ነገ መንከዱ ላይ ነገ ኮጣብ ጫካኝ እግዚአብሔር ያድናል ኮጣብ ጫካኝ እግዚአብሔር ያድናል ኮጣብ ነምሰገራ እግዚአብሔር ያድናል ያድናል እግዚአብሔር ያድናል ያድነኛል ያልኩት ሃሌሉያ ጌታ ይባረክ ሰሞኛውን እዚ መንገድ ላይ ቢጠብቀው ወንበዴኮ መኪናን ወስዶ ልብስን ወስዶ ብርን ወስዶ ቢተው ምን አለበት ጫማን ወስዶ ወርቅን ወስዶ ሁሉ ነገር ቢተው ምን አለበት አይረኩም ይገርማል አይረኩም ቃሉን ላከፈወሳቸው ተብሎ እንደተጻፈ ግን በርግጠኝነት የመጣላችሁ መልእክት እንደዚህ ነው ቢላውን እየሳለ ጦሩን እየሰበቀ ከንፈሩን እየነከሰ መኖራቹ አይኑን ደም ያለበሰው ካለ ከየትኛውም ጥፋት ያድናቸዋል ከየትኛውም ጥፋት ያድናቸዋል እና ከወንበዴ ጨካኝ ከሆነ በገንዘብ ከመይረካ በገንዘብ ከመይረካ ጥፋትን ከመይፈልግ በብልጠት ሳይሆን በኩልበት ከመይሰራ ሞትን ከመይፈልግ መጥፋቱ ብቻ ሳይሆን ያንተን መጥፋት ከመይፈልግ ከእንደዚህ አይነት እግዚአብሔር ያድናል እግዚአብሔር ያድናል አሜን ና ጳውሎስን እግዚአብሔር አድኖት ኖሮ አለገርምም ኮምበዴ ሶስተኛ ከምን አይነት ሁኔታ እግዚአብሔር እንደሚያድነው ነግር ሶስተኛው ጳውሎስ ሄዳ ነው ከወገን ጠላት ነው ከወገን ጠላት የወገን አደጋ አለ ከወገኖች አደጋ ወገን ብሎ አደጋ አለ ወገን መደበቂያ ነው ወገን መሸሸጊያ ነው ወገን አለኝታ ነው ወገን መከታ ነው ጠላት ቢያባርርህ ወገን ጋር ሄደህ ትሸሸጋለህ ትደበቃለህ ወገን ቢያባርርህ ማን ጋር ትደበቃለህ ወገን እኮ ተነሳብ ማለት ውስጡ ሙጩም ጠላት ወርብ ማለት እኮ አንተ ጠላቶች ቢያሳድዱ እኮ ሮጠ ሄደህ የገዛ ወገኖች ጋር ሄደህ ትደበቃለህ ትሸሸጋለህ እባካችሁ እቺን ቀን አስመልጡኝ ትላለህ የገዛ ወገን ሲነሳ ሄደህ ትደበቃለህ የገዛ ወንድም ሲነሳ ቤት ትደበቃለህ የገዛ እንዴ መጽሐፍ እኮ ሲናገር እኮ ታቃላችሁ በእስራኤል ላይ መንገድ የዘጋው እኮ ኤዶም ነው ታቃላችሁ መንገድ የዘጋበት ለብዙ አመት በምድረ በዳ እንዲከራተት ያደረገው እኮ ኤዶም እኮ ነው እባካ አሳልፈ አላሳልፈም ብሎ እግዚአብሔር ዘንድሮ የሚታደጋችሁ ከጠላቶቻችሁ ቀስት ብቻ እንዳይመስላችሁ ወገን ማለት ያስተማርከው ፋይናንስ ያረከው ያሳደከው ታሞ የጠየከው ብዙ ደግነት ብዙ ቃን አብረው የኖርከው ጠላት እንደሆነ ማታቅ ግን እየተሰጋጀል ያለ ሊያጠቃህ ቀን እየጠበቀ ያለ ድንገት የሚነሳብ እግዚአብሔር እንደዚህ ላችኋል ከወገናችሁ ጠላት ያድናችኋል የኔ ነው ከመትሉ ጠላት ያድናችኋል ወንድሜ ነው ዘሬ ነው ቤተሰቤ ነው ጎሳዬ ነው ጠላት ከውጪ ቢያሳድድ ሮጠ ወደ ገዛ ወገኑን የምትመጣው እኮ እሱ ራሱ ሁሉ ወደ ገዛ ወገኑ እንዳዘነበለ ታቃለ ወገን እኮ ሲቀበለ ታስተውሳላችሁ መጽሐፍ ላይ መሳፍንት መጽሐፍ ላይ ሮጦ ሲመጣ ተቀበለችው ከዛስ ውሃ ሲላ ተርጎ ሰጠችው ከዛስ በድንኳን አስተኛችው ከዛስ በተኛበት በጆሮ ግንዱ ካስማ ለቀቀችበት ገደለችው አስተኝታ ጋር ታርስማ
ወገንኮ ሚገልህ እንደ ጣላት ሜዳ ላይ እንዳይመስል እቤት አስከብቶ ጓዳ ኮኖ በእንቅልፍ ነው በጆሮ ግንድም ይለቅብ ታኝታ ይያለ ነው ሚገልህ ጣላት ስትሮጥ ይገላል ጣላት ስትከላከል ይገላል ጣላት ድንከት የሆነ ቦታ ይገላል ወገንኮ አርፍበታለው ባልክበት ቦታ ነው ሚገልህ እለወጥበታለው ባልክበት ቦታ ኮኖ ሚጥልህ አድግበታለው ባልክበት ቦታ ኮኖ ሚቀጥፍ እግዚአብሔር እንደዚህ ኮኖ ይያለ ያለው ከወገን ጣላት አዳሪ ብሎ ሲል ያሳድጉኛል ብሎ የሚያስቡት ሊቀጥፉት ሲል በኢየሱስ ስም ነግራለሁ ዛሬ አይቀጥፉህም አሜን ባል አይቀብሩህም አሜን ባል አይቀብሩህም አሜን ባል የወገን ጣላት እኮ ቋንቋ መታመገኝለት እኮ አይደል አሁን አንዳንድ ጊዜ ባዳ ባይተዋር ጣላት ምናም ይሆነ እኮ ገሩቅ ይሆነ እኮ ባንተ ላይ ቢነሳቆ ቋንቋ ታገኝለታል ይሄ በጣም ያንተ ይሆነ ይቅርብ ይሆነ ይቅርብ ይሆነ ቋንቋ እንኳን እኮ ማታገኝለት አይነት አንዳንድ ይሆነ ጉዳይ ወገን ሲነሳብ ውስጡ ሙጩም ጣላት ነው የሚሆነው ውስጡ ሙጩም እሳት ነው የሚሆነው ማረፊያ ነው የምታጣው እግዚአብሔር እንደዚህ ያለ በቃ ዛሬ ነግራለሁ ዛሬ ነግራለሁ እግዚአብሔር ምስክሬ ነው አብሮ አደግ በለው ለምን ያክስት ልጅ አጎት ልጅ አይሆንም ለምን የፈለገ አይሆንም ለምን አንተ ፋይል አንተ ያሳደከው አይሆንም ነግራለሁ በአመጻ ከተነሳብ ከየትኛውም ነገር እግዚአብሔር ያድናል አሜን ባል እግዚአብሔር ያድናል አሜን ባል በቅርብ ወገኖቻችሁ የተከሰሳችሁ ሰዎች በቅርብ ወገኖቻችሁ የተሰደዳችሁ ሰዎች እግዚአብሔር እንደዚህ ላችኋል በእናንተና በክርክራችሁ መካከል እገባለሁ ጣልቃ እገባለሁ ነኝ አላችሁ ዝስት አላችሁ ለመከላከል አይመችም ስማ የወገን ክስ ልትከላከለው አትችልም ወገን ሲከስ ወገን አንተን ፍርድ ቤት ሲያቆም ለመከላከል ይቸግራል ለምን መሰለ ጓዳን ያቃል ዊክነስን ያቃል ድካምን ያቃል ትላንትናን ያቃል ስተትን ያውቃል ጣላት በመረጃ ነው አንተ ላይ የሚያደባው ጣላትክ በመረጃ በኢንፎርሜሽን እያጠና ነው ከውጪ የወገን ከሆነ ግን ከውስጥ ነው ይገርማል ድካምን ያቃል እኔ እንዳውት ያቃል ጓዳን ያቃል ስተትን ያቃል ስብራትን ያቃል መኝታን መቃብር ሊያረጋው ከሚፈልግ ከዛ ኮ ነው እግዚአብሔር ያድናል ስንቱ መሰለ በሻይ ተሰጥቶት ያበደ ስንቱ መሰለ በለስላሳ ተሰጥቶት የመከነ ስንቱ መሰለ ከምግብ ጋር ተሰጥቶት በሽተኛ የሆነ ስንቱ መሰለ ወገን እኮ ሲያጠቃ ጣላት እኮ ይገርማል በምግብ አይገልህም እኮ በመጠጥ አይገልህም እኮ ጣላት ማን እንደዚህ አይደለም ይገልህ በጦር ነው በቀስት ነው ይገልህ ወዳጅ ግን በመሳ ነው ይገልህ በመክሰስ ነው ይገልህ በራት ነው ይገልህ እንደዚህ ሊገልህ ከሚፈልግ ይገርማል እንደዚህ ሊያጠፋ ከሚፈልግ እያጠገበ ሰውነትን ሊያፈርስ ከሚፈልግ ከየትኛውም የክፉ ሐሳብ እግዚአብሔር ያድናል እግዚአብሔር ያድናል አሜን ባል አንድ ሰው ያለው ያድናል አሜን ባል ይመክናል ይገርማል ይመክናል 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 ልክ ወል መርዙ አንተ ጋር ሲገባ ይመክናል ይገርማል ይመክናል መርዙ ልክ ሲነጋ ይመክናል ይገርማል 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 ልክ እሳቱ ስትገባ እሳቱ ኃይሉ ይጣፋል ይጣፋል ወገን ያስተማርከው ነው ያስተማርከው ከሳይ ሲሆን ያበላው ጣላ ሲሆን ይገርማል እኮ ያሳመንከው ማለት ሶስተኛው እሱ ከወገን አደጋ ያድናል እግዚአብሔር ከወገን አደጋ ወገን ሊገልስ ይፈልግ ቀዝቃዛው ስጠይቀው እርጎ ነው የሚሰጥ አራተኛ እግዚአብሔር ያድናል ከምን እንደሚያድን ልንገር ጳውሎስ እንደዚህ አለ ከሐዛብ አደጋ አለ ከሐዛብ አደጋ አለ ያዛብ አደጋ ምን አይነት አደጋ መሰለ ያዛብ አደጋ እነዚህ አዛብ እምነት የለሽም ሞራል የለሽም የሆኑ ሰዎች ናቸው እምነትም የላቸው ሞራልም የላቸው እና ጳውሎስ እንደዚህ አለ ይወለ አንድ ቀን ከልካይ ከሌለው ነገር አድኖታል እግዚአብሔር ቀጥሎ እዛው ጋር ስታየው ደግሞ ኮምበዲ አድኖታል ከጨካኝ ነው ያዳነው ደሞ ይገርማቸዋል ቀጥሎ ደሞ ስትመለከቱ ደግሞ ከወገን አደጋ እግዚአብሔር ተብቆታል ሰውየው በየትኛው አቅጣጫ መቼም ቅድም መግቢያ ላይ ነገር ያለው ህይወት የምታመጣው መቀበል ነው እንጂ ያላ ማራጭ ከርሳ አሳጣት በዚህ ጋር ነው በዛ ጋር አያቴ ከንተናጋ ይምጣት ማን በቃ እንዳመጣጡ ነው የምትቀበለው መቼ እነሳብኛል ብለህ እርግጠኛ አይደለም አታቆ እና ቀጥሎ በአራተኛው ደረጃ ከሐዛብ ነው ያዳነ እምነት ከሌለው ፈራ እግዚአብሔር ከሌለው እቴ ቀና ብሎ ፈጣሪን ከማይፈራ ሞራል ከሌለው
أنت كمورا على الله سو كوسي قال لهم كو ترو أقعد على اللي قال لا أمستني ككتما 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 أو بكتما هذا قال بولس كتما كودا جو شيء من قصدي اللبد سو منور بد هك مسار بد information ميجيني بد ماله تكونو كتما ماله جيب من قص باللبد سو منور بد هك مسار بد information بميجيني بد كتما وست عند هذا قال نورو ميبال صاف نورو ميبال ما يقارط قياكي أن من قص باللبد أجر حزب باللبد أجر هك مسار بد أجر يلا عند هذا قال نورو ميبال نورو كنورو هذا قا أهون إتوبي عليه كمتى هذا قا وش مكاكل عنده سما من قال له الله وانبدي يا ثم عليهم بلا زيوت كمتال إزي الله نينورو وانبدي نورو ميبالو راسوكو بركي ساتشر دايسن أبد يا ما نارن اندان غزا ما قوم يا بليلو يهيو تياكي اندن نتلك اللك هذا رجل عنده بكتما أدعى سيل باولوس منكست كلبت منكست كن منم لفايد الله يجلم يا نورا ما وادت يتوبي أشكر بشارلهم لاتين أمريكا مكسيكو البرتغالم أمريكا هولم بوتا نورو تودون زاري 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 انديت اندهونا اني بالاكم يهونا اججري لكك اللاتوا يهونا برقني لكك اللاتوا اهنن يا نورو أدعى ديس يسرا برقفتا يكلاك اللاتوا سدستي بكتما ادغايلم باديسو ترغو بغتر نميلو بغتر ادغا نميلو كغتر ادغا ادناچوال اغزابير كغتر ادغا ادناچوال اغزابير من معناتنو يميتاي نغر يليلبت ميتاي نغر بيتش ادلم بقدو ترغو نميلو كمتربتا ادغا نميلو كمتربتا ادغا يقول بقطر أمت تاعه نجار بتشاسهون أمت تسمعه نجار إلى اللبّت بوتها يمت بلاه نجار يمت تاعه نجار إلى اللبّت نو نا إكرمو تركو من منا كرو متربتان ميلو كمتربتها أتاك يمت تاعه نجار يمت سمعه نجار يمت بلاه نجار يمت تاعه نجار يمت كايره نجار كان اللبّت أتاك باولوس كونا ميلين إن رسيانة أتاك قط ما ينبر يميل ناس يميت كم مسؤولوا على البر. إكسترا نقدر نعلم بسيط هونا نيد سنقارن نعلم. لراسا شوار اللي تيجي كاتشت. لليلا سوس كتر فود راس ثاري كاتشوني كايجروا. أني نانتم بون أمين نبلو. لراسا شوار اللي تيجي كاتشت النانت. لليلا سوس كتر فو أرجوك زي أبي راترف رفا شوا. بكا شو بدم شو نامين بالو. سبعتين يا. ببحر ادغال ايه بحر مالت وداجي هيوت يفس بتشارلم بحر بنو مالت هيوت ميرغط بتشا ساون ما يرغط بنو بحر مالت يالترغاغا ما ترقطو يمناوت ما بل يتمولا اقطاچا مياسقير مياسچنق تانكوان ميسبابر دزي عليه تغر نو بحر مالت يا قال باورس بده بنو ياكو بحر لا يالو شجر نا هيوت اندزي نو برازر هيوت كو اندانو ترقطوال اندانو كنا اندو لمرغطم اندو اندانو كو تيزوال አትይዘው ነገር እሳት አትሆ ነገር ደገና የሆነ ጥፋት ሆኖበ የሆነ ነገር ሆኖበ ግራ የገባ ጉዳይ ነው ከባህር አደጋ ያድነሃል እግዚአብሔር እንደዚህ አልረገጥ አልያዝ አልጨበጥ ካለ ማለት ነው ስምንተኛ የውሸታም ወንድሞች አደጋ እነዚህ ደግሞ ይገርማል ያዞምባ ነው ያለቅሱት እየዬ ነው የሚሉት ስታያቸው ሐሰተኞች ናቸው ስማጥፊ ናቸው pretend ያረጋሉ ሲያዩ ክልክ እንደሚወዱክ ምናምን ያስመስላሉ ከነዚህ ሰዎች ሁሉ ያድናል እግዚአብሔር በቃ አንተ በቅነት ጫወታል በቅነት ስቃል በቅነት በላል በቅነት ጦጣል በቅነት ትገባል እነሱ ደግሞ ያባሉዋል ያስጨርሰዋል ያስከፍሉዋል ከዛ በኋላ ሄዱና ጭንቅላት ለሁለት ይከፍሉዋል ውሸታም ወንድሞች ውሸታም ወንድሞች እግዚአብሔር ከውሸታም ወንድሞች አደጋ ሁሉ ይጠብቃቸዋል እስቲ አሜን በሉ ከውሸታም ወንድሞች ውሸታም ወንድም ብላችሁ ጻፉ ውሸታም ወንድም መሰላችሁ የሚያረጋው ሐሰተኛ መረጃ ያሰናዳባችሁ
ውሸታም ወንድም ይሊናው ነው ይሸጣል ከውሸታም ወንድም ይታደጋቸዋል ማለት ማለት ተቃላችሁ የጓዳን ወደ አደባባይ የሚያወጣ ሰው ማለት ነው ወንድ ይሄ እንደ አይነት ሰው ማለት ጻፉ የጓዳችሁን ወደ አደባባይ ከመያወጣ ሰው እግዚአብሔር ይታደጋቸዋል እናንተ ነጥብ ለማስጣል ምንም ነገር ከመያረክ ሰው እግዚአብሔር ይታደጋቸዋል እናንተ ዲስግሬስ እንድትሆኑ ለማድረግ ምንም ነገር ከመያረክ ሰው እግዚአብሔር ይታደጋቸዋል ራሱን ለማኖርና ለማብላት ምንም ነገር ከመያረክ ሰው እግዚአብሔር ይታደጋቸዋል ሴ አሜን ይታደጋቸዋል ብዙዎቻችሁ አዝናችኋል ብዙዎቻችሁ ተጎድታችኋል በቅርብ ሰው በኩል እግዚአብሔር ይታደጋል ካልኩ ጥፋት ሳይመጣ ቤት ቤትስ እንዴ ከእንደዚህ አይነት ውሸታም ወንድ እግዚአብሔር ያድናል አሜን በቃ ደሳይልም ዛሬ ደሳይልም የሰማችሁት ቃል ዛሬ እግዚአብሔር አድናለሁ አላለም አድናለሁ አድናለሁ እጠብቃለሁ ለክፉ አሳልፌ አልሰጥህም ካንተ ጋር ሆናለሁ ያመጻልኝ ክፋትን አይጨምርብህም እጄ ትረዳሃለች Hallelujah. Namasaginan. Amen. Barakan. Amen. Sami Barak. Amen. Anta Talakna. Amen. Sra Talakna. Amen. Adina Chuallo Salalkan Tabarak. Amen. Tataga Chuallo Salalkan Tabarak. Amen. Ihek Alinda Sinab Salora de Pintabarak. Sanguachiri at the Bakasalora. Max Sanguachin. Romach. Yamikatalawar. Yamikatalaw Saman. Namasaginan. Amen. Barakan. Amen.